የፕሬግናንሲ ዩሪን ቴስት የእርግዝና ቴስት ማድረጊያ እርግዝ ሲሆነ ሴት እርግዝ ለመሆኗን ቼክ የምታደረግበት ይዝ ዛት ቼክስ ኢፍ ዩማኒስ ፕሬግናንቶር ኖት ባይ ዲቴክቲንግ ዘ አማውንት ዘ ሆርሞን ሂማን ክሮኒክ ጎናዶትሮፒን ኤችሲጂ ሂማን ኮሪኒክ ጎናዶትሮፒን ያንን ሆርሞን በማየት ነው ይሄ እርግዝናን ቼክ ያደረጋል የሴቷን ምን ቼክ በማድረግ ሴቷ ውስጥ ያለውን ሂማን ኮሪዮኒክ ጎናዶትሮፒን የሚባለውን ሆርሞን ይሄ ምን የሚሆን ነው ኢን ዘ ፕላሴንታ አራውንድ ሲክስ ቱ ቴን አፍተር ፈርትላይዜሽን ፈርትላይዜሽን ከተካሄደ በኋላ ያመለት ፈርትላይዜሽን ማለት ስፐርም ሴል ፕላስ ኤግ ሴል ነው ስፐርም ከኤግ ጋር ሲገናኝ ምን ይባላል ፈርትላይዜሽን ፈርትላይዜሽን ከተከናወነ ከስድስት እስከ አስር ቀናት ባሉት ቀናቶች መመረት የሚጀምር ነው ወይንም የሚመረት ነው ችሲጂ እና ኢንአይዘር ዘዩሬን ፒር ብለድ እና ያ በምን ይታወቃል ወይ በሸንት ወይ ደግሞ በብለድ ደም በደምም ሊታወቅ ይችላል ችሲጂ ሊኖር ይችላል እና ዘቲስት ሬዛልት ኢን ዋን ላይን ኢዝ የኮንትሮል ላይን እዚህ ስናይ ፖዚቲቭ ከሆነች ፕሬግናንት ከሆነች ያው እዚጋ ሽንት ነው የሚቀመጠው ያው ዩሪን ስለሆነ በሽንት ሜጀር ማረያ ነው ማለት ቼክ ማድረጊያ ነው ቴስት ማድረጊያ ነው ሽንት ይቀመጣል ሁለት ላይን ከሆነ ፕሬግናንት ናት እርጉዝ ናት አንድ ላይን ከሆነ ደግሞ ኔጌቲቭ ኖት ፕሬግናንት ናት ስለዚህ ይሄን ያመጣው ነው ቴክኖሎጂ ነው ቴክኖሎጂው ለባዮሎጂው እየጠቀመ ያለ ነገር የሰጠው ነገር ነው በቀላሉ እንደዚህ እርግዝና ቼክ ማድረግ መቻል እንግዲህ ቀላል ነገር የሰውነትን ሙቀት በቁጥር ማየት መቻል ቀላል ነገር አይደለም በእጅ ምናምን ቼክ ይደረጋላ ግን በቁጥር አኪሬት የሆነ እንደዚህ በስዕል የሚያሳየን የቴክኖሎጂ ውጤት ስለሆነ ነው ሌላው ዘ ዲያቤቲክ ብለድ ቴስት የስኳር መጠን መለኪያ ነው ደግሞ።

አይቪ ቴስት ደግሞ አለ ቫይረሱ አለ የለም የሚለውን ቼክ የሚያደርግ ነው ፖዘቲቭ ከሆነ ኤችአይቪ ካለበት አይነት መስመር እዚህ ይኖራል ኔጌቲቭ ከሆነ ቴስት ላይ ባዶ ይሆናል ማለት ነው